ጄላ አናግራሽ ነበር አይደል? የመጣሽው ለሷ ቦታ ስላለች ነው። አው ግን እሱ ጥሩ ነው። በስልኬ ነገርኩም በፍለፊት መጥቼ በነግረ ህይወት እንደነበረችው ተቀጥላለች ብዬ ስላሰብኩኝ ነው። ባጭሩ ካንተ ጋር መሆን አልፈልግም ቶልጋ አብቅቷል። የእውነት አልፈልግም። እንደዚህ አታድርጊ ሄዳ። ለኔ ካንቺ ጋር መተኛት ያን ያህል አስፈላጊ ነገር አይደለም። ከፈለግሽ ድሽን ማለዘው ፍቅረኛ የመሆንሽ ብቻ በቂ ነው። ይሄን የማደርገው ለሁለታችን ነው። እኔ የምትፈልጋት አይነት ሴት አይደለሁም። ለሆነም አልችልም። መጀመሪያ ላይ ለኔ ቃቃ ጨዋታ ነበር፣ አሁን ግን አይደለም። በጣም አፈቅርሻለሁ ሄዳ። ከመታሰብ በላይ አፈቅርሻለሁ። ልክ አባክ የኔ ፍቅር ላንቺ በቂ ካለው ሂጂ። ላንቺ ብይ ሞታለሁ። ፍቅሬ ካልበቃሽ ሂጂ። በቃ ሂጂ። ምን ማድረግ ይችላል? ግን የህይወቴን ደስታ ነው የነጠቅሽኝ፣ ልቤን ነው የቀማሽኝ። ካላንቺ መተንፈስ እንኳን አልችልም። ምንም ነገር በግዳጅ አይሆንም። ጄላ አንቺ ማን ነሽ? እኔ እናቷ ነኝ። ጄላ ይትዳ ነው? ጄላ ወደ አንካራ ለመሄድ ከቤት ወጣለች። እናም ስልኳን ረስተው ነው። እሺ በቃ እኔ ሰጣታለሁ። አንተ የቱልጎ ጓደኛ ነህ አይደል እንዴ? ሹፌሩ ነኝ። Thank you.
ይቅርታ። አድራሻ አንከም እኮ ተቀብዬ ነው የመጣሁት። ማለቴ ልሰናበት ነው። ከነገ ወዲያ ወደ አንካራ ሄዳለሁ። ይሄ ምንድን ነው? ጀርመን እያለ ነው የሰጠኸኝ ደብዳቤ ነው። ቀደሽው ነበር? ቢሆንም በፕላስተር አጣብቀዋለሁ። ስማኝ፣ አንተን መቼም አልረሳህም። ምክንያቱም እንዳንተ አይነት በትንግርት የተሞላ ሰው አላውቅም። በትንግርት የተሞላ ቢሆንም ውስጥ ግን በጣም መልካም ነው። ደስተኛ እንድትሆን እመኝልሃለሁ። ወዴትም መሄድ አትችይም። ከእኔ ጋር ያለሽ ስራ አላበቃም። እረዳሃለሁ ብለሽኝ አልነበረም? ይቅርታ አድርግልኝ፣ ግን የግድ መሄድ አለብኝ። ይቅርታ ትበይኝ፣ ቃልሽን ብቻ ጠብቂ። በፍጹም አልችልም። ደህና ሁን። ወይዘሮ ግኑል አንቺ ማን አባሽ መሆንሽ ነው? ምን እያልሽ ነው? ለምንድን ነው ልጅን እንደዚህ የምታሰቃይብኝ? ወይዘሮ ግኑል ትክክለኛውን ነገር ነው ያደረኩት። ቶልጋን ከዚህ በላይ ማስከፋ ስለማልፈልግ ነው። እንደዛ ነው? በቃ ላንቺ እንደዚህ ቀላል ነገር ነው ማለት ነው አይደል? አልገባኝ፣ ምን ማለት ነው? አጠይቂኝ። ምን ማለት እንደፈለኩማ በደንብ ታውቂያለሽ። ምንም ብታወሪ እኔ ምንም አያገባኝም። ከቶልጋ ጋር ግን መሆን አልፈልግም። ነገሩ እንደዛ ቀላል አይደለም። በዚህ ውሳኔሽ ሞራሉ ተነክቷል። ግልጽ የሆነልሽ አልመሰለኝም። ልጅሽን የተውኩበት ምክንያት ከዚህ በላይ ላሳዝነው ስለማልፈልግ ነው። እሱን አስቀድመሽ ማወቅ ነበረብሽ። ማንም ሰው በፍጹም ልጅን እንደዛ ማድረግ አይችልም። አሁኑኑ ደውይለትና ይቅርታ በይው። መቼም ውሳኔን አንዴ ወስኛለሁ፣ አብቅቷል። እኔ እስካላልኩኝ ድረስ ምንም ነገር በቀላሉ አያበቃም። ይገርማል፣ ልጅሽ ለካ እስካሁን ድረስ ሕፃን የሆነበት ምክንያት በደንብ ገባኝ። እና እንዴት ማሳደግ እንዳለብኝ ልታስተምርኝ ነው? ያደረግሽው ነገር ዋጋሽን ትከፍያለሽ። የጉኑን ካራኒን ልጅ ማንም ሰው ሊነካው አይችልም። ታያለሽ፣ ይቆጭሻል። የምታደርጊውን ለማየት በጣም ጓጉቻለሁ። በጣም ጥሩ። እሱን ሳሳይሽ አሁን የተናገርሽው ጭምር ይቆጭሻል። እባክሽን አደራ ሳታሳይኝ እንዳቀሪ። ጋጥወጥ ባለጌ። ስኳር ውስጥ እንደሚጨመር ግን እርግጠኛ ነሽ? አዎ እርግጠኛ ነኝ። እናቴ በወይራ ዘይት የሚሰራ ምግብ ላይ በደንብ ስኳር መጨመር አለበት ብላኛለች። ትንሽ የበዛ አልመሰለሽም? ምን ጥልቅ ጥልቅ ያስብልሃል? ያለበለዚያ ስራው በቃ አልሰራም። እሺ እሺ፣ በቃ ምንም አልልም። አሁን አንቺ አለቃ ነሽ። ይኸውልህ፣ አሁን በደንብ አድርገን እናዋህደዋለን። ከዛ ምርጥ ይሆናል ማለት ነው። ደግሞ በጣም ብዙ እንዳጨምርበት፣ ጣፋጭ ነገር በልኩ ሲሆን ነው ጥሩ። ልቅመስ? አሪፍ ነው አይደል? የምር ጣፈጠህ እንዴ? በጣም
ይህንን ለእኔ ነው አይደል ይሰራሹ? ባጭሩ ማለት የፈለከው ነው የሰራሁትን በሙሉ ትበለዋለ? እኔ እንጃ እንደዛ ነገር ነው መሰለኝ። አንቺ ደሞ ማነሽ? ጃይላ አባላለሁ። ያጎት ጓደኛ ነኝ። አንተ ደሞ ሙት መሆን አለብህ። እንዴት ነህ? ግናው መሄድ አለብኝ። እሺ ቻው በቃ። ወዴት ነው የምትሄጂው? ወደ አንካራ። ወደ ዋና ከተማው? አጎቴስ ነው መታጠቢያ ቤት። ሆዱን ትንሽ ሳይመው አይቀርም። እንደዛ ነገር ነው። ምን በልቶ ነው? ስለሱ ተው፣ ረጅም ታሪክ ነው። በቃ አጎቴን ቻው በልልኝ። እሺ አሁን የግድ መሄድ አለብሽ? አዎ፣ ምክንያቱም ሰው መሰናበት አልወድም። ራስን ጠብቅ። እሺ ኡሙት እናት የት ናት? ቤት አልመጣችም እንዴ? የልት ልጅ ነው። ለሄድ ነው። ቆይ አንዴ እንጂ እዚህ አልመጣችም? ትምህርት ቤት አልመጣችም እንዴ? ኧረ አልመጣችም። እና የት ገብታ ነው? ቤት መሆን ነበረባት። አባትህ አካንስ? አያቴም እስካሁን አልመጣም። ኦፍ አሁን ምን እናደርግ? ለፖሊስ እናመልክት እንዴ? አአ ተውዴ፣ ያን ያህል አታካብ። ትልቅ ሴት እኮ ናት፣ ምን ልትሆን ትችላለች? እናቴ ልክ እንደዚህ አይነት ሰው አይደለችም። ድጋሚ የሆነ ነገር አጋጥሟት ይሆናል። ቆይ ጩጬው ተረጋጋ። በቃ እኔ ፈልጌ አገኛታለሁ፣ ጠብቁኝ። ኮርኩት ኮርኩት፣ ወዴት ልትሄድ ነው? ኮርኩት፣ እኛም መጣን ጠብቀን። እሺ ና ና፣ ቶሎ በል ቶሎ በል ና። እዛ ጋር አውሬ ነገር አለ። ይሁን አውሬ ነገር አለ። አውሬ አይደለም፣ ምናልባት ሰይጣን ይሆናል እንጂ አውሬ የሚባል ነገር እኮ የለም። በድንጋይ እንምታው እስቲ ይወጣል። ኧረ ተው፣ ሽንቱን ላዩ ላይ ለቆታል። ልጆች እዚያ አካባቢ የሆነ ሴት አይታችኋል እንዴ? ቡኒ ጸጉር ያላት ወደፊቱ አካባቢ ጠቆር ያለ። አላየንም። እማዬ እሙት! እማዬ የት ነው ያለሽው? እናንተ ተከስሶች! እሙት እዚህ ነኝ። እናንተ ተንከሲስ ባለጌዎች! የኔ ውድ እናት አለሽ? ምን ሆንሽብኝ? ልጄ ልጄ! ቆይ እዚህ ምን ትሰሪያለሽ? ለምን ቤት አልመጣሽም? እንደዚህ አይነት ነገር እንዳታደርጊ ያላልኩሽም ነበር። ፈርታለች እኮ። ተው አትጩህባት። ደህና ነሽ? አይ የደማሹ በድንጋይ መተውሽ ነው? እማዬ ምን ሆነሻል? በድንጋይ የሚያጋጥምሽ ነገር አለ? የለም። ኤሚን እርግጠኛ ነሽ? ንገርኝ እህቴ። ምንም የለም፣ እኔ ደህና ነኝ። ኤሚን ስሚኝ፣ እርግጠኛ ነሽ? የጎዳይ ሰው የለም? እውነቱን ንገርኝ። ኮርኩት ተው አትጩሁባት። ደግሞ እባክህ ተረጋጋ፣ ተረጋጋ እስኪ። ኤሚን አሁን ወደ ቤታችን እንሄዳለን። እሺ በይ እጄን ያዥና እንድትነሽ ልርዳሽ። ነይ ነይ። ሂጂልኝ ሂጂልኝ፣ እንዳትነግኝ አልፈልግም። በቃ የተፈጠረውን ነገር ብቻ ንገሪ። እሺ ምን እንደተፈጠረ ሳፈሪ ንገሪ ንገሪ።